to uh, a, a meeting with the የፍልስጤም ታዋቂ ገጣሚ መሐሙድ ዳሩሽ በእስራኤል ሁለተኛ ደረጃ ትምህርት ቤት የሥነ ጽሁፍ ትምህርት ውስጥ አንድ ግጥሙ ተካተተ ግጥሙ የእናቱን ጣለም ቡና ዳቦ ያጣ ልጅ ናፍቆት የሚተርክ ነው ግጥሙ ጸረ ጽዮናዊ በመሆኑ ከመማሪያ መጽሐፉ እንዲወጣ የሚሉ ተቃዋሚዎች አደባባይ እስከ መውጣት ደረሱ የእስራኤል መንግስት አስጨንቀው ግጥሙ ከማስተማሪያነት እንዲወጣ ተደረገ የፍልስጤምና የእስራኤል ህዝቦችን ለማቀራረብ የተደረገች አንዴት ሙከራ ከሸፈች የእስራኤልና የፍልስጤም ህዝቦች ወንድማማችነትን የሚያቆራርጡ መሰል ድርጊቶች ለዘመናት ተሰርተዋል እነዚህ የጠላትነት ሰበኮዎች በረቀቀ መልኩ በህዝቦች ውስጥ በመስረጻቸው የአሁኑን ጦርነት ወልደዋል በጋዛ የምግብ እርዳታ ይጠብቁ የነበሩ በደርዘን የሚቆጠሩ ፍልስጤማያን መሞ መውጣታቸው ተነገረ በረሃብ የተጎዱ ፍልስጤማውያን አላቅሳ ሰማት ሆስፒታል ተወስደዋል የምግብ እርዳታ የሚጠብቁ ፍልስጤማውያን ላይ በተደረገ ተኩስ በደርዘን የሚቆጠሩ ፍልስጤማውያን ሞትና ቁስለኛ መሆናቸውን የአልጀዚራ ዘጋቢ ከስፍራው ዘግቧል የእስራኤል የአየር ድብደባዎች ና የቦምብ ሩምታ የወረደባቸው 30 ሰዎች በጋዛ ቡርጂኒ ስርት ና ካምፖች መገደላቸው ተነግሯል መንግስታዊ ያልሆነው ድርጅት ሴቭዝ ችልድረን፣ አለም የሕፃናት የጅምላ ግድያዎች እያየች ሲሆን የሰው ልጅ ንቀስ በቀስ እያለቁ መሆናቸው ተናግሯል በእስራኤል ጥቃቶች ከጥቅምት 7 ጀምሮ ቢያንስ 29954 ሰዎች የተገደሉ ሲሆን 7325 መቁሰላቸው በእስራኤል በኩል 1139 መገደላቸው ተዘግቧል በጋዛ የምግብ እርዳታ ጠባቂዎች የምድር ጥቃት ከደረሰባቸው በኋላ የተገደሉት ፊልስጤማያን ሬሳቸውን ማንሳት ያልተቻለ ሲሆን የእስራኤል ተጨማሪ ጥቃቶችን በመፍራት እየሸሹ ናቸው ባለፉት ጥቂት ቀናት በጋዛ የሚኖር ህዝብ እርዳታ ማጓጓዝ የነበረበት የጭነት መኪና በሚያሳዝም መልኩ በእስራኤል ተኩስ የተጎዱ ሰዎች እንዲያጓጉዝ ተደርጓል የተባበሩ መንግስታት ድርጅት እስራኤል በከፈተችው አዲስ የማጥቃት ዘመቻ እርዳታ ማጓጓዝ እንዳልተቻለ የተናገረ ሲሆን ወደ ጋዛ አካባቢ የእርዳታ መስገቢያ መንገዶች የተዘጋጉ በመሆናቸው የከፋ አራብ ሊከሰት እንደሚችል አስጠንቅቋል የእስራኤል ጦር እያደረገ ያለው የማጥቃት ዘመቻ ሰላማዊ ዜጎች ለምግብ እጥረት እየተጋለጡ መሆናቸው ና የሚገደሉ ሰዎች እየበዙ መሆናቸው ተጠቁሟል የእስራኤል ጦር የሐማስ ታጣቂዎችን ለማጥፋት መጠነ ሰፊ እርምጃ እየወሰደ በመሆኑ የአየርና የምድር ጦር ጥቃቶች ሰላማዊ ሰዎችን በተለይ ህጻናት ሴቶችና አረጋያን እየተገደሉ ናቸው የእስራኤል ጦር በጋዛ የሚያካሄደው ወታደራዊ ዘመቻ ሐማስን ለማጥፋት በሚል ቢሆንም ሰላማዊ ፍልስጤ ፍልስጤማውያንን ከመግደል አልተቆጠበም በአየር ጥቃቶችና መድፎች ሴቶች ህጻናትና አቅመ ደካማ ፍልስጤማውያንን በመግደል የሟቾች ቁጥር በየጊዜው እየጨመረ መጥቷል የእስራኤል ጦር በጋዛ አደገኛ ስፍራ ናቸው ብሎ በሚጠረጥራቸው ቦታዎች የረጅም ርቀት የጦር መሳሪያዎች በመተኮስና የአየር ድብደባዎችን በማካሄድ የሐማስ ቡድንን መግቢያ ሞጫ ቢያሳጣም የጦር ቀጠናዎችን በመክበብና የፍተሻ ኬላዎችን በመቀለስ የፍልስጤም ህዝብን ከቧል ፍልስጤማውያን በጠላትነት የፈረጃቸውን የእስራኤል ወታደሮች ባገኘው የጦር መሳሪያ በመጠቀም የሚሰነዝረውን ጥቃቶች ይሰነዝራል የእስራኤል ጦር ደግሞ የሚሰነ ዘሮ ጥቃቶች ብርቱና የማያዳግም ይሆናል በጋዛ የተገደሉ ሰዎች ከ30 ሺህ በላይ ሰዎች እንደሚደርሱ ቢቢሲ የአማስ ጤና ሚኒስቴርን ጠቅሶ ዘግቧል የተገደሉት አብዛኞቹ ሴቶችና ህጻናት መሆናቸውን ሚኒስቴሩ ገልጿል አሙስ ዕለት 81 ሰዎች መገደላቸውን የገለጸው ሚኒስቴሩ ባለፈው 24 ሰዓታት የሟቾች ትክክለኛ ቁጥር ከዚህ ሊበልጥ እንደሚችል ሆስፒታል ያልደረሱ በርካታ ሟቾች አዝ አለመካተቱን ይገልጻል የሟቾች ቁጥርና የሰላማዊ ሰዎች ጉዳት መጠን በቢቢሲ የተጠቀሰው የእስራኤል ጦር እንደተናገረው የተገደሉት ሽብርተኞች ቁጥር በግምት 10 ናቸው አባት አንድ አባት 103 ዘመዶቻቸው ስለተገደሉባቸው እያለቀሱ ማግኘታቸውን መገናኛ ብዙሃን እየዘገቡበት ሁኔታ አለ በጦርነቱ ከ70 በላይ መጎዳታቸው የተመዘገበ መሆኑንና የተባበሩ መንግስታት ቁጥሩን መመዝገቡ ተነግሯል በጋዛ 25 ሚሊዮን ፍልስጤማውያን የሚኖሩ ሲሆን በእስራኤል ጦርነት ከአካባቢው የተፈናቀሉ ብዙ ናቸው 756000 ሰዎች ከቀያቸው በመሸሽ እርዳታ የሚያገኙበትን ጥግ ተጠልለዋል የፍልስጤም ህዝብ እርዳታ ለማግኘት የተባበሩ መንግስታት ድርጅት አቅርቦትን ይማጸናል በእስራኤል ጦር በሚከፈተው ድንገተኛ ጥቃት ጥቃቶች እርዳታ የሚጠባበቁ ፍልስጤማያን ይገደላሉ የእስራኤል ጦር እስካሁን የገደላቸው ሰዎች የአማስ አባላት ወይም ሽብርተኞች እንደሆኑ አስረግጦ ይናገራል የፊልስጤም የጤና ሚኒስቴር በበኩሉ የተገደሉት ከ30 ሺህ በላይ መሆናቸውና በአብዛኞቹ ሴቶችና ህጻናት መሆናቸውን ይገልጻል የተባበሩ መንግስታት ድርጅት የሟቾች ቁጥር ከፊልስጤን መረጃ ጋር ተቀራራቢ ነው በእስራኤል ጦር የሚደረጉ ጥቃቶች ከፍተኛ መሆናቸውን ለማየት በዓለም አቀፍ መገናኛ ብዙን የሚታዩ የፈራረሱ ህንፃዎችና የወደሙ መሰረተ ልማቶች ምስክር ናቸው እስራኤል 1131 ሰዎች ተገለውብኛል ሰዎች ታፍኖብኛል በሚል የከፈተችው ጦርነት ከ30 ሺህ በላይ ሞቶችና 70 ሺህ ቁስለኞችን አድርጓል 5 ሚሊዮን የተረጋጋ ህዝብ የሚወዳቸውን ልጆቹን ወይም ዘመዶቹን በሞት አጥቷል የመራባ አገራት በተለይም አያላኑ ለፍልስጤም እንታገላለን የሚሉትን ሽብርተኞች በሚል በመፈረጁ የማጥቃት እርምጃዎቹን ፍታው አድርጎታል በእስራኤል ጦር መሳሪያዎች የፍልስጤም ህፃናት ሴቶችና አቅመደካማ አባላቱ ቢገደሉም በእስራኤል በኩል ሽብርተኛና ጠላቶች ተደርገው ይወሰዳሉ እንደ አውሮፓውያኑ አቆጣጠር በ1972 ዓ ም በጀርመን ሙኒክ የተካሄደው የበጋ ኦሎምፒክ ኦሎምፒክ አሳዛኝ ክስተት ያስተናገደ ነበር የእስራኤል 11 አትሌቶች በፍልስጤም ነጻ ውጪ ቡድን አባላት ታግተው ከተወሰዱ በኋላ ተገደሉ ይህን በተመለከተ በወቅቱ ጠቅላይ ሚኒስቴር ለነበሩት ጎልዳሚር ከጋዜጠኛ የቀረበላቸውን ጥያቄ የመለሱበት መንገድ ዘውትር ይጠቅስላቸዋል የእስራኤልና የአረብ ግጭት መቼን ልባት ያገኛል ብሎ ጋዜጠኛው የእስራኤልን የመጀመሪያን ሴት ጠቅላይ ሚኒስቴር ጎልዳሚርን ጠየቃቸው በመካከለኛው ምስራቅ ሰላም የሚኖረው አረቦች እኛን ከሚጠሉን በላይ ልጆቻቸው መውደድ ሲጀምሩ ብቻ ይሆናል ብለው መለሱ አረቦች ልጆቻቸውን ከሚወዱት በላይ እኛን ይበልጥ ይጠሉናል ማለታቸው ነው በበኩላቸው እስራኤል ልጆቿን ከምትወደው በላይ እኛን ይበልጥ ትጠላናለች ማለታቸው አይቀርም